ብቻኝነት እዚህ ምድር ላይ ሰዎች ከሚያስተናግዱት ከባድ ስሜቶች ውስጥ አንዱ ነው። ማልፉ የሚመስሉ ጊዜዎች ያልፋሉ። ይሄው እኔ ምስክር ነኝ እንደሚያልፍ ማለት ነው። አልፌኮ ዛሬ እዚህ ጋር አለሁ። አሁን እኔ ባላልፍበት ኖሮ አልረድ ተጎድቼኮ የሆነ ስሜት ተሰምቶኝ ስትለኝ አይገባኝም ነበር ገባ። እግዚአብሔር ራሱ ብዙ ነገሮችን ፈጠረ መልካም ነው አለ። እንስሳቶችን ፈጠረ መልካም ነው አለ። እጽዋቶችን ፈጠረ መልካም ነው አለ። የሰው ልጅ ፈጠረ ከዛ በኋላ እዛ የፈጠረው የሰው ልጅ ውስጥ መልካም ያልሆነ ነገር አገኘ ብቻኝነት። By the way እንድንኖር የተሰጠን ዛሬ ነው። ነገ የሚባል ቀን እኮ የለም። አሰብ ነው ባይምሯችን እንጂ ነገ የሚባል ቀን እንድንኖርበት የተሰጠን ዛሬ ነው። ብቻኝነት ኪሳራ አይደለም። መተው መጨረሻችንም አይደለም። መረሳት የታሪካችን መደምደሚያም አይደለም። የሰው ልጅ ዘር ነው። ሲወርቅ ይበዛል። ቢሞት ለገና ብዙ ሆኖ ይመጣል። ትላንትና የሆነ ነገር ስለተፈጠረ ትላንትና ላይ ስታካል አድርገው ወይም ነገ ደግሞ የሆነ ነገር ሊመጣ ይችል ይሆናል ብዬ ራሴን የሆነ ነገር ውስጥ አልከተትኩም። በቃ ነገር አሁን ሲመጣ ራሱ የሆነ ነገር ይዞ ይመጣል። ከምትወዳቸውና ከሚወዱ ሰዎች ተለይተህ ሂድ። ከለመርክበት ስፍራ ተለይተህ ሂድ። በብቻኝነት ውስጥ ስናልፍ በሰዓቱ እኛ በምን አይነት ሁኔታ ውስጥ ያለፈን እንደሆነ አይገባን። አንዳንድ ጊዜ እግዚአብሔር በእኛ ውስጥ ምን እንዳሰበ አይገባን። ለምንም እንደዛ እንደምንሆን አይገባን። አንዳንድ ጊዜ እኮ ሰዎች አይገርምሽም? በጣም ጥሩ ግንኙነት ያላችሁ ሰውላ በቃ ይራሳሽ። ህይወት ቀጥ ያለ ነገር ከሆነ ደስ አይል። ሙዝ ከሆነ በእውነት ደስ አይል። ከፍታ ዝቅታ ሲኖረው እንዴት እንደሚጣፍጥ ይሆን። አግኝተ ስታጣ ይገባል። ሰዎች ከበው ከዚያም ሰዓት ላይ ብቻኝነት ሲሰማክ የሰዎች ጥቅም ይገባል። ሰላም ጤና ይስጥልኝ እንደምን አላችሁ? ይህ ከኖርኩት ፖድካስት ነው። ከኤልዳና ጋር ተመልሰን መተናል ማለት ነው። ዛሬም በሌላ አይዲያ ላይ እናወራለን። ከዚህ በፊት እናንተን በጠይቃችሁኝ መሰረት እኛም ደግሞ መወራት አለበት ብለን ካሰብነው አንድ ቶፒክ መርጠን ይዘን መተናል። ዛሬ የምናወራው ስለ ብቸኝነት ነው። ይህ ሐሳብ የብዙዎቻችሁን ጓዳ የሚያንኳኳ እንደሚሆን አልጠራጠርም። በምንም አይነት የብቸኝነት ስሜት ውስጥ ያላችሁ ሰዎች ከዚህ ቪዲዮ በኋላ ብርታት እንደሚሰማችሁ አልጠራጠርም። ከዛ በፊት ግን ይሄንን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ እንዲሁም ይሄንን ቪዲዮ ላይክ አርጋችሁ እንድትጀምሩ አበረታታችኋለሁ። መልካም ቆይታ። ኤልዳይ ወይ ሳሚ እንደምን አለሽ? አለሁልሽ። ዛሬ እንግዲህ በጣም ኢንተረስቲንግ በሆነ ርዕስ ነው የመጣ ነው። ብቻኝነት loneliness ብቻኝነት በብዙ አይነት ምክንያት የመጣ ነው። አንዳንድ ጊዜ መርጠን ብቻኛ እንሆናለን። ለማሰብ ከራሳችን ጋር ጊዜ ለመውሰድ እንደገና ደግሞ የምንመርጠውም የህይወት አይነት ሊሆን ይችላል ብቻኝነት። አንዳንድ ሰዎች ጋጋታ ላይ መቻቸው ይችላል። አንዳንድ ሰዎች ብቻቸውን ለማሳለፍ ከበጣም ስሞል ሰርክል ያላቸው ሰዎች ሊኖሩ ይችላል። ዛሬ ግን በደንብ የምናወራው ከኛ ቁጥጥር ውጪ በሆነ መንገድ ብቻችንን መሆንበት። ምክንያቱም ሁሉም ሰው እዚህ ምድር ላይ ብቻውን የሚሆንበት የሆነ ሲዝን አለው፣ ብቻውን የሚያሳልፍበት ሲዝን አለውና ያንን ሲዝን እንዴት ነው የምናልፈው? ያ ሲዝን ውስጥ እንገባ ምን አይነት ስሜት ነው ያለው? በምን አይነት ነገር ውስጥ ነው የምናልፈው የሚለውን ዛሬ በጥልቀት። ከዚህ በፊት ብቻኝነት ሰምተሽ ያውቃል? አዎ፣ ያው ሁላችንም የምናልፍበት ውጣ ውረድ አለው ህይወት። ማግኘት አለ፣ ማጣት አለ፣ መደሰት አለ፣ መከፋት አለ። ሁሉም ነገር ተቃራኒ ስላለው ማለት ነው። እና በህይወታችን ውስጥ አሉ እንደዚህ አይነት ጊዜዎችን አብዛኞቻችን አልፈንበታል። በደንብ አልፌ አውቃለሁ። እኔን በግል የሚያቀኝ ሰው ቅድም እንዳልከው መርጠን ብቸኛ እንደምንሆነው ልክ እንደዛ ነኝ። እኔ ብቸኝነት ያዝናናቸው ይሆን ደስ ነው የሚል ኦፍኮርስ ሰርክሌም ጠባብ ነው በጣም። ያኛውም ብቸኝነት ደግሞ በጣም ተሰምቶኝ ያውቃል። የመገፋት ያለመወደድ አለ አይደለ? የብቻን የምታሳልፋቸው ጊዜዎች ሰው ሳይኖር ቀርቶ ሳይሆን ባዶነት የሚሰማ ጊዜ አሉና እንደዚህ አይነት ስሜቶች በደንብ ተሰምቶኝ ያውቃል። በደንብ ነው ያለፍኩበት። ብቸኝነት እዚህ ምድር ላይ ሰዎች ከሚያስተናግዱት ከባድ ስሜቶች ውስጥ አንዱ ነው። ከሌላው ዓለም ሁሉ ተለይተን እኛ ብቻችንን የተገለለን እንደሆነን የማንሰማ የማንታይ በጓደኞቻችን በመንወዳቸው ሰዎች ውስጥ የተገባ ቦታ እንደሌለን እስኪሰማን ድረስ የሚያደርግ ስሜት። እንደውም ብቻኝነት በሁለት መልኩ የተሳለ ሰይፍ ነው። የመጀመሪያው ከሌሎች ጋር ያለንን ግንኙነት ይቆርጣል። ከሌሎች ጋር ያለን በምንም አይነት ምክንያት ሊሆን ይችላል ተቆርጧል። ኦሬዲ ብቻኝነት ቆርጦብናል። ከዛ በኋላ ደግሞ ወደ ራሳችን ሲመለስ ደግሞ ለራሳችን ያለንን ማንነት ክብር፣ እኔ እንደዚህ ነኝ ወይ እኔ ይሄ ቦታ ይገባኛል አይገባኝም፣ ይሄ ሰልፍ ዳውት አለ አይደል? ስለ ራሳችን ኢንሴኪዩር ሆነን የምንጠይቅበት ሰልፍ ዳውት እዛ ውስጥ ደግሞ ይከተናል። ሰው በሁለቱም በኩል ሞር እየጎዳን የሚሄድ ከባድ ነገር ነው። በደንብ እንድትነግሪ እፈልጋለሁ። አንቺ ብቸኛ በነበርሽ ሰዓት የብቸኝነት ስሜት፣ በሰዎች ያለመፈለግ ያለመወደድ ስሜት በተሰማኝ ሰዓት ምን አይነት ስሜት ነበር ልብሽ ውስጥ የፈጠረው? እንዴት ነበር ንገሪኝ እስኪ። ከዚ በዛ ውስጥ ያለ ሰው አሁን ሊኖር ይችላል እና ሪሌት እንዲያደርጉ እነሱ ብቻቸውን እንዳልሆነ እንደዚህ አይነት ስሜት የሚሰማቸው ምንድነው መሰለህ ሳሚ? ብቸኝነት ሲሰማክ ብቻውን አይደለም የሚመጣው፣ ብዙ ነገሮችን ይዞ ይመጣል። ራስህን መጥላት፣ ራስህን ማጥፋት፣ ከሰዎች ጋር ያለ ኮሚኒኬሽን ያበላሽብሃል፣
ብዙ ነገሮችን ነው ይዞ የሚመጣው እንደሞ ብቻኝነት ሲሰማ የሆነ ነገር አለ ባይ ዘ ወይ ወይ በልጅነት የሆነ ያጋጠመ ነገር ይኖራል እኛ ላናቀው እንችላለን ግን የሆነ ቦታ ላይ የሆነ ነገር ተበላሽ ዝም ብሎ አይደለም ብቻኝነት የሚሰማ እኔ በጣም ነበር የሚያስቸግረኝ እንደዚህ አይነት ስሜቶች በጣም ያስቸግሩኝ ነበር ያለ መወደድ ሰዎች ጋራ ስትመጣ ነገረውን ነገር የምር ይሰሙታል ይቀበሉኛል ምናምን የሚል ስሜት በጣም አለ በብዙ አይነት ስሜት ውስጥ ያሳልፈ መገለባበጣለው ስሜቱ ማለት ነው ተናግራ የምትሰማ ይመስል እንደዚህ አይቶክሰው የሚጣላክ እስኪ መስለ ድረስ ማለት ነው በጣም ነው ያስጠላው ቸኛ ብቻኛ በቃ ቻን እዚህ ዓለም ላይ አንዳንዴ ከሰዎች ምክርም ያለፈ ይሆን ወይ ደግሞ ከራስ ወቀትም አትመለስበት እስከ ጥግ ካለች ከባይዘው ከዚህ ስሜት የምትወጣ ይመስል ወይ ራስን ካላጠፋ ከዛ ስሜት ተረጋጋ ማለት ነው አንድ አባባል አለ የአረቦች አባባል ነው ራስን መግደል ከፈለክ ወደ ውሃ ውስጥ ራስን ወርውሮ ራስን ለመግደል የሞከርክ ሲሆን ራስን ለማትረፍ የሞከርክ ትገኛለህ መግደል የፈለከው ራስን ሳይሆን በውስጥህ ያለውን ያንን ስሜት ነው እግዚአብሔር ራሱ ብዙ ነገሮችን ፈጠረ መልካም ነው አለ እንስሳቶችን ፈጠረ መልካም ነው እጽዋቶችን ፈጠረ መልካም ነው አለ የሰው ልጅ ፈጠረ ከዛ በኋላ እዛ የፈጠረው የሰው ልጅ ውስጥ መልካም ያልሆነ ነገር አገኘ ብቻኝነት ሰው የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም ብሎ ተናገረ እግዚአብሔር ራሱ ምናልባት ያንን ነገር እኛ ብንናገረው ተሳስተን ሊሆን ይችላል እግዚአብሔር ሙሉ ዕውቀትን ሙሉ ፍቃድ ያለው አምላክ ነውና ያ አምላክ ራሱ እኛን የኛ ሜከር የኛ የፈጠረ መልካም አይደለም ያለው ነገር ውስጥ የሆነ ጊዜ ሳናስበው ራሳችንን እናገኛለን በእኛ ቁጥጥር ባልሆነው ምክንያት ራሳችንን እዛው እናገኛለን ረዳት አልባ እንደሆን ይስማናል እንደውም መጽሐፍ ቅዱስ ራሱ ስንመለከት በጣም ብዙ እግዚአብሔር የሰራባቸውን ሰዎች ስትመለከቺ ብቻኛ እንዲሆኑ መንገድ ሲከፍትን ትመለከቻለሽ እንደውም አንዳንዱን ራሱ ውጣ ሂድ ያለውላ ታገኛለሽ ከመትወዳቸውና ከሚወዱ ሰዎች ተለይተ ሂድ ከለመርክበት ሰውታ ተለይተ ሂድ በህይወቴ ብቻኝነት ውስጥ በገባው ጊዜ በእንደዚህ አይነት ሁኔታ ውስጥ ያለከያትም ወጥቼ ደሞ ያለውን ነገር ስላየው ማለት ነው በብቻኝነት ውስጥ سنአልፍ በሰዓቱ እኛ በምን አይነት ሁኔታ ውስጥ ያለፈን እንደሆነ አይገባል አንዳንድ ጊዜ እግዚአብሔር በእኛ ውስጥ ምን እንዳሰበ አይገባል ለምንም እንደዛ እንደምን ሆነ አይገባል አንዳንድ ጊዜ እኮ ሰዎች አይገርምሽም በጣም ጥሩ ግንኙነት ያላችሁ ሰውላ በቃ ይራሳሻል መተው መጣ ላይ ነስም ይተሰማል ከዛ የሆነ በጣም ይረዳናል ብለን የሆነ ሰው ጋር ስንሄድ ላሾፍብን ይችላል በስሜታችን አንዳንድ ሰው ደግሞ አጉል ምክር ለመስጠት ሊሞክርም ይችላል አለ አይደለ ሰው የሆነ ያለመረዳት ሰዎች አይረዱንም ሰይጣን ነገ የተሻለ ነገር ካለን ዛሬ ነው ሊቀጨን የሚፈልገው ሁልጊዜ መሐል ላይ የምትገባው ሸታለች እንደተተውን ከዚህ በኋላ ተስፋ እንደሌለን በብቻኝነት ውስጥ የሚፈጠሩ ድንጋጤዎች አሉ እንዴ ከዚህ በኋላ እንዴት ነው እኔ እውነት ቀና አላለሁ ምክንያቱም እኛ ራሳችንን ስናይ ወደ ኋላ ቀርተናል ሰዎች ጥለውን ሄደዋል ብዙ ሄደዋል ልክ እንዴት ነው አንድን ቀስት ስትስቢው አለ አይደለ ወደ ኋላ ነው የምትስቢው ከዛ ግን በጣም በሚገርም ፍጥነት ነው ሲለቀቅም ሄደው አንዳንድ ጊዜ ህይወታችን ልክ እንደዚህ ያለ ሰዎች ይሄዱ ነው እኛ ወደ ኋላ ነው የምንሄደው ሰዎች ወደፊት ነው የሚሄዱት ሰዎች ኢኮኖሚካሊ ያድጋሉ ሰዎች ኢሞሽናሊ ከሰዎች ጋር ያድጋሉ ጓደኝነታቸው ጠንክሮ ሲያይ እንደስና ያለ አይደለ በጓደኝነታቸው ስትሮንግ ሆነው ሲዋደዱ ሲተሳሰቡ እና እኛ ግን ከቀን ከእለት እለት እየባሰብን ጥቂት የምናቃቸው ሰዎች ጥቂት የሚወዱ ሰዎች ነበሩ የሆነ ቀን እንትና ሲጎል የሆነ ቀን እንትና ሲጎል ህይወታችን ወደ ኋላ እየቀረ ሲመጣ ግራ ነው የምንጋባው እንደነግጣለን ምንድነው እየተፈጠረ ያለው ነገር አይነት ስሜት ውስጥ ደግሞ እንገባለንና በሰዓቱ ስና ጭራሽ ነው የማይገባል ግን የሆነ አላማ አለው እኛ ያላወቅ ነው ነገ ደግሞ የሚፈጠር የሆነ አላማ አለው ይሄ ደግሞ አስባለሁ ከዚህ ጋር የይዤ ሳሚዬ በዚህ ጉዳይ ላይ ብዙ ሴቶች ስለሚያወሩኝ አቋልኝ ስሜት እንዴ እንትና አብራኝ አድጋ እኛ ሰፈር እኮ ናት አይቻታለሁ እኮ ግን የሆነ ሰዓት ላይ ተቀየረች እንዴ እኔስ ምን ላይ ነኝ አሉት በጣም ብዙ ሴቶች ስለሚያሉ ነው ወንዶችም ይላሉ ኦፍ ኮርስ ግን ደግሞ ሴቶች ላይ በደንብ ማውራት ስለሚፈልግ ማለት ነው በጣም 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 ብዙ ሴቶች እንደዚህ አይነት ጉድለት ይሰማቸዋልና እንዴ አብረን አድገን አብረን ተምረን እያየዋት እንዴ ተቀየረች እኔስ ምን ላይ ነኝ አሉት ወይ ስራ የለኝም ወይ የሆነ ነገር የለኝም እዛው ላይ ነኝ ስታክ ያደረኩት እዛው ላይ ነውና ምን ላይ ነኝ የሚሉ በጣም ብዙ ሴቶች አሉ ምናልባት እግዚአብሔር ያዘገየ ለመልካም ነው ይችላል ሳይሆን ነው ለመልካም ነው እግዚአብሔር የሚያዘገየውና የሆነ ነገር አለ ማለት ነው ያ መዘገየት ደግሞ በብቻኝነት ውስጥ ነው የሚያልፈው ትልቁ ችግር ያ አጠገብ ይሆናሉ ያልካቸው ሰዎች አጠገብ ላይ ኖሩ ይችላሉ ባይ ዘ ወይ በዚህ አጋጣሚ እኮ በጣም ብዙ መልካምና መጥፎ የሆኑ ነገሮችንም ትለይበታል ባይጣሉት ጥሩ ነው በብቻኝነት ጊዜ
አብሮክ የሚሆን ሰው አለ አብሮክ የማይሆን ሰው አለና ብዙ ነገሮችን ተለይበታል እንደገና ደግሞ ስለ ራስህ ታውቀበታለና ብቻኝነት በጣም በጣም ብዙ ትምርቶች አሉት ከመጥፎ ነገር ብቻ ሳይሆን በመልካም ነገሩም ካየነው በጣም ብዙ ቆም ተጠቀምበት ነገር አለ ማልፉ የሚመስሉ ጊዜዎች ያልፋሉ ይሄው እኔ ምስክር ነኝ እንደሚያልፍ ማለት ነው አልፌ እኮ ዛሬ እዚህ ጋር አለው ስታልፍበት አሁን እኔ ባላልፍበት ኖሮ አልረዳ ብቻኝነት እንደዚህ ተጎድቼ እኮ የሆነ ስሜት ተሰምቶኝ ስትለኝ አይገባኝም ነበር ገባ ግን ስላልፍኩበት አቋዋለሁ ለረዳህም ሬዲ ነኝ ስለዚህ ምናልፍበት መንገድ አንዳንድ ጊዜ ለሰዎች መማሪያ ሊሆን ይችላል ወይ ደግሞ የሆነ የህይወታችን ክፍል ላይ ቆመን ማመስገኛም ሊሆን ይችላል ባይ ዘ ወይ ህይወት ቀጥ ያለ ነገር ከሆነ ደስ አይልም ስሙዝ ከሆነ በእውነት ደስ አይልም ከፍታ ዝቅታ ሲኖረው እንዴት እንደሚጣፍጥ ይሁን አግኝተህ ስታጣ ይገባል የማግኘት ትርጉም ሰዎች ከበውክ ከዚያም ሰዓት ላይ ብቸኝነት ሲሰማክ የሰዎች ጥቅም ይገባል አዎ ለካ ሰው ያስፈልጋል በህይወትህና ብቸኝነት ብዙ ነገሮች አሉት ከመጥፎ ነገሩ ደግሞ ጥሩም ነገሮች አሉትና በዚህ ላይ ሴቶቻችን ትንሽ ብትነቁ ደስ ይለኛል ደሞ በወንዶች ደሞ ሳይዳለ ሰልፍ ሪዛችንን የምንገነበው ዛሬ ነው ምንድነው አቺቭ ያደረገው ምን አለን ምንድነው አቺቭ ያደረገው ምናልባት አንዳንድ ጊዜ ስፔሲፊክሊ ገንዘብ ላይ ሆን ይችላል ግን ምን አቺቭ ያደርገናል ከዚ ምን ጠቅመናል እዚህ ምድር ላይ ምን አድርገናል ምን አውጥተናል ነው አይደለ ሰው ለማን እንደርሳለን ማንን እንትብራና ብዙ ጊዜ የሆነች ጊዜ አለች ጥሩ ሄደን drop ምናረጋበት የሆነ መንገድ change ምናደርግበት መንገዳችንን ምንቀይርበት የሆነ ጊዜ አለ በህይወታችን በጣም እያደገን ከነበርንበት ድንገት ቆመን ድጋሚ ምናስብበት ወደ ኋላ ምንጓዝበት ኢኮኖሚካሊ አበዳሪ ከነበርንበት ተበዳሪ ምንሆንበት የሆነ ጊዜ አለ እና ያ ጊዜ ደግሞ በጣም ያስጠላው በብቸኝነት ውስጥ ነው ማለት ብቸኝነት አታክስ ያደርገን እንዶም እንዮን እንደ ፐርሰን ይመስለኛል አንዳንድ ነገር አታክ ሲያደርገን አታክ የሚያደርገን እጃችን ላይ ያለ እኛ ሰልፍ ወርዝ ብለን የምናስባቸው ነገሮች በመምታት ነው የሚጀምረው አንዳንድ ጊዜ እኛ ምንወዳቸው መቼም ከኛ አይለዩም ብለን የምናስባቸው ሰዎች ሁሉ ጊዜ አብረው ይኖራሉ ብለን የምናስባቸው ሰዎች የሆነ ጊዜ ራሳቸውን ያረጋሉ ራሳቸውን የሆነ ጊዜ ከኛ ያገላሉ ይጣፋሉ ከኛ እና በዛ ሰዓት ዞር ብለን ካየን በጣም ተሰቃይተንም ሊሆን ይችላል አዝነንም ሊሆን ይችላል ሰርቫይቭ አናደርገውም ብለን እምናስበው ነገር ሰርቫይቭ አድርገን የሆነ ጊዜ ቆመናል ለምን አለፍኩት ብለን ስንል ያንን ጊዜ ያለማንም ሰው ያለማንም እርዳታ ከእግዚአብሔር ጋር ብቻ እንደምናልፈውም እንድናይ እግዚአብሔር አንድ ጊዜ ከሁሉ ቦታ ይነጥለናል ያወጣናል በጣም ይወዱናል አይረሱንም በቃ ከዚህ ይሄ ሰው ማይከዳኝም እንትናማ እንዴት ትከዳኛለች እንትናማ እንዴት ይተውኛል ይሄማ በጣም ወዳጄ ነው አባቴ ነው እናቴ ናት ወንድሜ ነው ምንላቸው ሰዎች እንኳን ራሳቸውን ከኛ የሚያርቁበት ጊዜ አለ ምክንያቱም ሁሉም የየራሱ የሆነ የህይወት ስትራግል አለው ሳምታይምስ አናቀውም ይገጣጠማል there is sometimes በቃ የሆነች ጊዜ አለች በህይወታችን ሁሉ ነገር ግጥም ብሎ እኛ ላይ የሚነሳብን ጊዜ አለ እና በዛ ሰዓት እንደውም በቃ የጣሉን ይመስለናል እንዴት እንትና ይለወጥብኛል ሊሆን ይችላል እናም who knows ያም ሰው በመጥፎ ነገር ውስጥ ያለፈ ሊሆን ይችላል ያም ሰው በብዙ አይነት ነገሮች ውስጥ ያለፈ ግን የሆነ ጊዜ ይገጣጠምና እኛ ብቻችን እንደቀረን አይነት ስሜት ይሰማናል ወንዶች ደግሞ ስንሆን በህይወት እየሄድንበት ካለው መንገድ የሆነ ክፉ ቀን ሲመጣ ሰው ሁሉ ዞር ይላል አንዳንድ ጊዜ በጣም ብዙ ሰው ሪሌት የሚያደርግ ይመስለኛል ከዚህ ጋር እኛ ጥሩ ሄደን ብዙ ከበባዎች እየነበረን ኢኮኖሚካሊ ጥሩ ስንሆን ብዙ ከበባዎች አለን አቺቭመንታችን ጥሩ ሲሆን ፌም ሲኖረን ኦር ሳምቲንግ ዩ ብዙ ከበባዎች አሉ ግን የሆነ ጊዜ በህይወታችን ያን ነገር ልክ ሉዝ ማድረግ ስንጀምር ሰዎችን ሁሉ ከተገባችን አናገኝ ሁሉ ነገር ተባብሮ ለአንድነት ይሰራል እኛን ለመቀጥቀጥ ያኔ እንቆምበታለን ብለን ያሰብነው ግራውንዳችን ብለን ያሰብነው ሼክ ማድረግ ይጀምራል መንቀጥቀጥ እንጀምራለን መፍራት መደንገጥ ከዚህ በኋላ እንሳለው ወይ ይሄን ነገር ሉዝ ባደርገው ይሄን ነገር ባጣው አንዳንድ ጊዜ ከፍርሃት ምን ወሰናቸው ውሳኔዎች አሉ አይደለ እንደውም ኦፍ ቶፒክ እንዳልሆነና ብዙ ጊዜ በብር ማጣት ውስጥ ስፔሲፊክ ነው ማለት በብር ማጣት ውስጥ ስናልፍ ብር ላለማጣት የምንወስናቸው ኔጌቲቭ ኦር ደግሞ የምንወስናቸው መጥፎ ውሳኔዎች እንዳንወስን በትልቁ የህይወት ደረጃችን ላይ እግዚአብሔር ካሁኑ ያለማመደ ነው አተህም ምንም አትሆንም
منم ماتتونم بقى تنورات الله سو ليك ماطاتن اوقو سو ليك يونا بهوتاچن تلك بوتالي سنهون من وسناچو وسانيوچ تلك لوط ميامطو سيهونو ليجوچن سنافر حلافينت سنوسد سوچ بنيا سر سيتدادرو سوچ بنيا سر بنيا لي ديپند سيادرغو ياني شجر بيمطا اوكي بشجرم غزي اندمشاجر سلاماق ياني غزي انتن يولالنا كل غزي اندزا نم يهونو وندوچ አንቺ በደንብ የሴቶችን አንግል ስለተናገርሽ ነው ወንዶች አቺቭመንታቸው የሆነ ጊዜ አቺቭ ያደረኩ ነው ብለው የሚያስቡት ነገር የሆነ ጊዜ ከሰራቸው ሲነሳ መቆም የምንችል ይመስላል እና ያኔ ሰዎች ከዙሪያችን ዞር ይላሉ በዛ ሰዓት ደግሞ በጣም ኃይለኛ የሆነ ብቻነት ያጠቃናል ያንን ጊዜ ግን በሰዓቱ ስንሆን ለምን እንደሆነ አንገባ እግዚአብሔር ይጨከነብን ይመስላል ለምን እንደው በቃ ለከ ለምን አንዳንድ ጊዜ ምግብ ውስጥ እንገባለን ሰዎችን እንረግማለን እንዴት በዚህ ሰዓት እንትን ይሉናል እንዴት ከዛ በኋላ ደግሞ አንደኛው ቀደም እንዳልኩት ነው ሁለት ሳይር ነው ያለው ስለቱ አንደኛው እንትናኮ ከዳኝ እንትና ላይ ቂምት ይያልሽ ትነድጃለሽ እንዴት እንደዚህ በዚህ ሰዓት እንዴት በዚህ ሰዓት ይተወኛል እንዴ ከዛ ደግሞ ሲመጣ እኔ ችግር ስላለብኝ ይሆን እንዴ እንዴ ስለሆን ከሆነ ነገ አነጋገር ስለማልችል ይሆን እዛ የጓደኞቼ ቲም ውስጥ ሙዴ ስለማይገጥም ይሆን በጣም ደግሞ ብዙ ዳውቶችን ደግሞ ወደኛ ይመልሳና በሰዓቱ ስንሆን ጭራሽ ነው የማንረዳው ግን የሆነ ምክንያት አለው ደረጃም ነው አንድ ደረጃ ከፍ እንድትልም ያደርጋል አሁን አንድ ጻለች ከዳዴ አይደለም ይጀምረው ከዛ ለመቆም በሚያደርገው ጥረት ውስጥ ማውደቃል እና አባቱ ነው ይዞት አንድ ሁለት እየተባለ የሚቆመው ከዛ ይለቀዋል እንደገና ይወድቃል ይነሳል በዛ መሃል ግን አባት ለልጁ እንግዲህ እንዲሄድለት ከፈለገ መልቀቅ አለበት ሁሉ ጊዜ ይዞት አይደለም የሚራመደው አንዳንዴ መልቀቅ አለበት ልጁ በራሱ መቆምና መራመድ እንዲጀምር ማለት ነው እግዚአብሔርም እንደዚህ ነው አንድ ጊዜ በህይወታችን እንድንቆምለት ሲፈልግ በራሳችን ብዙ ነገሮችን ማረግ እንድንችል ሲፈልግ ይለቀናል ትቶን እኮ አይደለም እያየክ ነው ግን በቃ ይለቃል እንድትቆም በራስ ጎበዝ እንድትሆን ማለት ነውና በብቻኝነት ውስጥ አንዳንድ ጊዜ እንድታልፍ ያደርጋል የሰውች እርዳታ እንደማያስፈልግ እንዳልከው አሁን ከሌኮ ቢኖር እንደዚህ ያለውንም ነበር ከሌት ብትኖር ምናምን እንዳትል በሰውች ላይ ጠገኛ እንዳትሆን ይለቃል አንዳንዴ ብቻን እንድትቆም ማለት ነው ስለዚህ እንደውም አንድ ደረጃ ከፍ እንድትል አንድ እንዴት ነው እድገት እንዲኖር ከፍ እንድትል ያደርጋል ብቻኝነት የሰውች እርዳታ እንዳትፈልግ ሁሉ ጊዜ በሰውች ላይ ተመርኩዘውን ነገር እንዳታደርግ ያደርጋል ብቻን መሆን በጣም እንደማይባል ጠንካራ ያደርጋል አዎ ጥሩ ሆነ በራስ እንድትቆም ጠንካራ እንድትሆን ያደርጋል ስለዚህ ተትተን አይደለም ሰውች ከኛ ርቀው አይደለም ግን ደግሞ በራሳችን መቆምን እንድንማር ግዴታ በዚህ ህይወት ምራፍ ውስጥ ማለፍ አለብን በብቻኝነት ማለት በብቻኝነት ውስጥ የሚያልፍ ሰው ማለት ገበሬው ለዘር ይዞት እንደሚወጣው የዘር እህል ማለት ነው አንድ ሰሞን በጣም ተፈላጊ የሆነ አንድ ሰሞን ሰዎች በጣም ሊያገኙት እስኪጋደሉበት ድረስ የሚደርሱ አንድ ሰሞን በዋጋ በውድ ዋጋ የሚቀያየሩት ነገር በጣም ሰዎች ቫልዩ የሚሰጡት በከበረ ቦታ የሚያስቀምጡት የሰዎችን ህይወት የሚያስቀጥል እንዳልሆነ ልክ እንደዛ አንዳንድ ጊዜ በህይወታችን ገበሬው ሊዘራው እንደወጣ ይዘረህል እንምንሆንበት ጊዜ አለ ገበሬው ይወጣል ጨክኖ በግዋጋ ያገኘው በዝናብ በጻሃይ በብዙ ልፋት የሰበሰበውን እንደምንም እንደተራ ነገር ሊበትነው ይወጣል አይደለ ሊበትነው ይወጣል ሊጨክንበት በቃ እንደምንም ዋጋ እንደሌለው ከዛን ይመጣል እርሻው ላይ ወስደዋል ይበትነዋል ምንም ሳይመስለው አይደለ በቃ ጨክኖ ይበትነዋል ምንም አይመስለው ምንም አይመስለው እግዚአብሔር አንድ ጊዜ ልክ እንደዚህ ያደርገናል ልክ እንደ ገበሬው ነው እግዚአብሔር እኛ እንደዞሩን ይዞን ይወጣና የሆነ ጊዜ መጀመሪያ ከነበርንበት ቦታ አንቀሳቅሶ የሆነ ጊዜ የማናቀው ቦታ ላይ ተራ የተባለ ቦታ ላይ ኖርማል አፈር ውስጥ ጭቃ ውስጥ ወጥቶ ይመጣናል ያን ጊዜ እኛ ግራ ይገባናል እግዚአብሔር ጨከነብኝ ከተገለልኩኝ ጠፋው ሞትኩኝ ተተውኩ አዎ እግዚአብሔር ተወኝ እንላለን እግዚአብሔር ግን ልክ እንደዛ ገበሬ ነው ይዞ ይወጣል ይጨክ አዎ እግዚአብሔር ጨክነብናል በዛ ሰዓት ጨክነብናል ጨክኑ ምንም አይመስለውም ምንም አይመስለውም ጨክነብናል ይተወናል በዛ ውስጥ ግን سنልፍ በቃ በጣም ከባድ የህይወታችንን ጊዜ እናልፋለን ያቺስ እንደ በዛ ሰዓት ነው መበስበስን መታየው
መሞትን የምታዩ መሸፈንን መጣልን የምታዩ እኛ ልክ እንደዛች የዘር የስንዴ ዘር ነን እንጣላለን አንድ ሰሙን ዋጋ ዋጋ እንዳል ነበር ተፈላጊ እንዳል ሆነን ሰዎች ስለኛ የሚገዳደሉ እንዳል ሆነ ሰዎች እንደዛ እንዳልፈለጉ ልክ እንደዛ ስንዴ እንደ ተራ ነገር ደግሞ ወተን እንጣላለን አውጥቶ ይጥሉናል እግዚአብሔር አንደ ጊዜ እንደዛ አይነት ፖዚሽን ውስጥ ራሳችንን አስቀምጦ ያሳየናል በዛ ሰዓት ቃልክ ይሄ እንደ ተጨከነብንና በቃ እግዚአብሔር ከፋብኝ አይነት ስሜት ውስጥ እንደገባለን እና በዛ ውስጥ ደግሞ ምናልፋቸው ስቴጆች አሉ አይደለ እንበሰብሳለን አይደለ መበስበሳለን በቃ ላይክ ይሄ መቆየት አለ ጊዜው ላይ ይፈጃል ይፈራረቃል ቀናቶች ይፈራረቃሉ ወራቶች ምናልባት አመታቶች ይፈራረቃሉ ግን የሆነ ጊዜ ገበሬው ያንን የዘራውን እህል ሊፈልገው ሲመጣ ወይ እግዚአብሔር እኛን ቀን ወጥቶልን ሊያነሳን ካስቀመጠን ቦታ ሊያነሳን ሲመጣ ያ ገበሬ አፈር አይቆፍርም የጣለውን ስንዴ ለማግኘት ስንዴው አብቧል ይወጣል ከመሬት ከፍ ብሏል እና በህይወታችን በመተው ውስጥ ይሄ በብቸኝነት ውስጥ በመናልፍበት ጊዜ ቀና ብለን ራሳችንን እንችላለን መጀመሪያ የነበርነው አንድ ፍሬ መጀመሪያ በነበርንበት መጠን መጀመሪያ በነበርንበት አይነት መጀመሪያ አብበን እሸት ሆነናል አይደለ አንድ ከነበርንበት 30 40 50 100 ሆነን በስተን ገበሬው ድጋሚ ሲመጣ የበዛውን ያነን እና ያገኛል ያንን የበዛውን ፍሬ ያገኛል የለመለመውን ድጋሚ ደግሞ ዋጋ የሚወጣለትን ድጋሚ እልልም ይባልለትን ለብዙዎች ምግብም ይሆን ለብዙዎች ጥቅምም ይሆን ደግሞ ማንነት ይዘነን እናሳለን እና በመተው ውስጥ سنልፍ በመተው ውስጥ የሚያልፍ ሰው ማለት ገበሬው ሊዘራው እንደወጣ ልክ እንደዘርስ እንዴ ነው ሁልጊዜ ዘሪው ሲወጣ ዋጋ የነበረውን ነገር ዋጋ እንደሌለው ነገር ይበትነዋል ከዛ በብዙ ቀናቶች ብዙ ወራቶች ካለፉ በኋላ መጥቶ ግን ከመሬት ውስጥ አያነሳው ከተነሳበት ከፍ ካለበት ከከፍተው ነው የሚወሰደውና ሁልጊዜ መተው መረሳት ይህ አይነት ፕሮሰስ አለው ይያምናለውና እግዚአብሔር በዚህ አይነት ነገር ውስጥ ሲያሳልፈን አይገርምም ግን ራሱ እግዚአብሔር መልካም አይደለም ያለው ቦታ ላይ ወስዶኮ ሲያስቀምጠን በሰዓቱ አይገባንም አይገርምም ራሱ እኛ ቀድም እንዳልኩሽ ነው እኛ ብንል እሺ ተሳስተናል አይ ይሄ ነገር ብቻችንን አይሆንም እናም ብንል እሺ ግን ራሱ ሰሪው ብሎ ራሱ ደግሞ እንደዚህ አይነት ሁኔታ ውስጥ ተስቀምጣ ብቻኝነት ኪሳራ አይደለም መተው መጨረሻችንም አይደለም መረሳት የታሪካችን መደምደሚያም አይደለም እና በእንደዚህ አይነት ነገሮች ውስጥ سنልፍ የመጨረሻው አይደለም መሃሉ ነውና በጣም መረዳት ያለብን ነገር ልባችንን ማሞቅ ያለበት ነገር ሁልጊዜ በእንደዚህ አይነት ሁኔታ ውስጥ سنልፍ ሁልጊዜ በመተው ውስጥ سنልፍ ሁልጊዜ የማንነታችን ጥንካሬ እየፈረካከሰ እንዳለ ሲሰማን ከቁጥጥራችን ውጪ ሲሆን ሰዎች ሲያገሉን ያለንበት ሁኔታ ልንቆጣጠረው ሲያቀጥ እኛ መሆን ያለብን ነገር ብዬ ማስበው ጠንካራ ሆነን መቀጠልው ተስፋ ለመቁረጥ ምክንያቱም ኢቭን ገበሬው ሊዘራ ወጥቶ የዘራውን ፍሬ መተው የሚለቅሙ ወፎች አሉ። ምንድነው ያካልሽኝ ራስን ማጥፋት ስሜት አለ አይደለ እንዳናብብ እንዳናፈራ ወደ ሱስ ውስጥ የመግባት ስሜት ሃይጃክ ይደረጋል አንዳንድ ጊዜ ለውጥ ሃይጃክ ይደረጋል አንዳንድ ጊዜ ለውጥ ይጠለፋል ለውጥ እኛ ምናልፍበትን ለውጥ ለመልካም የገባንበትን ያንን አስከፊ መንገድ ሊጠልፉ የሚመጡ ብዙ አይነት ስሜቶች ራስን የማጥፋት ስሜት በመሃል መጥቶ ያንን ለውጥ ሊጠልፍብን ይሞክራል የተለያዩ ሱሶች ውስጥ መግባት እንደገና አንዳንድ ዲፕሬሽኖች ሰው መጥላት እንደዚህ አይነት ነገሮች ደግሞ ልክ እንደ አንድ ገበሬ ዘርቶ ሲወጣ መጥተው እንደሚለቁ ወፎች መጥተው ደግሞ ሊለቅሙ አለ አይደል እንዳን በዛ እንዳን ሰፋ ነጋችን እንዳይስተካከል ደግሞ ሃይጃክም ያደርጓሉ ጣላፊዎች አሉ ማለት እነዛ ነገሮች ተቋቁመን ሆልድ አርገን መቆየት ለነገ መብዛት ለነገ መስፋት ለነገ ህይወትን ማበብ ምክንያት ይሆናል ያስባለውና ትልቁ ነገር መጠንከር ነው በእንደዚህ አይነት ሁኔታ ውስጥ ስናልፍ መንጋቱ አይቀርም የሰው ልጅ ዘር ነው ሲወርቅ ይበዛል የሰው ልጅ ዘር ነው ቢሞት እንደገና ብዙ ሆኖ ይመጣል ዘር ነንኛ እዚህ ምድር ላይ ዘር ነን
እና ያንን ማንነታችንን በደንብ ማወቅ አለብን። የትኛውም ውድቀት ለመብዛታችን ምክንያት ነው። የሰው ልጅ በምንም አይነት ምክንያት ቢወድቅ በምንም አይነት ነገር ፌል ቢያደርግ ያ ፌለሪቲ ካወቀበት ዛሬ በደንብ አርጎ ከሰራበት ስህተቴን አስተካክላለሁ ብሎ በደንብ ከሰራበት ያለፈው መንገድ በደንብ ከተማረበት እንደዘር ሆኖ የሚያብብበትም ደግሞ ምክንያት ይሆናል እና እንደዚህ ይሄ ያለንበትን ሁኔታ ከመጣልፉ ነገሮች ተጠንቀቀን ጠንካራ ሆነን ካለፈን በጣም ለመልካም ነው የሚሆነው በያስባለሁ። ሌላው ደግሞ ሳሚ እንደዚህ አይነት ስሜት ውስጥ ተሰጣልፍ አጠገብ ያሉ ሰዎችን እንዳትመለከት ግርዶሽ ሆነባል። ዋጋም ይከፍሉልህ እኮ በጣም ብዙ ሰዎች አሉ። የሚወዱህ እኮ በጣም ብዙ ሰዎች አሉ። ያንተን ነገ ማየት የሚፈልጉ ያንተን እድገት ማየት የሚፈልጉ በጣም ብዙ ሰዎች አሉ። ግን ያ ስሜት ያንን ሁሉ እንዳታይ ግርዶሽ ይሆንባል። ግርግዳ ይሆናልና አሻግራ ማየት አትችልም ያንን ነገር። ባጭር ሊያስቀር ይፈልጋል ማለት ነው። የነዘን ሰዎች ደስታ ላለማየት በቃ በብዙ ነገሮች ተታልፋልክና ያሉ አይመስልህም። አጣገብክ ያሉ ሰዎች ይሄ የሚያግዙክ ሰዎች አይመስሉህምና ባይ ዘ ወይ እንድንኖር የተሰጠን ዛሬ ነው። ነገ የሚባል ቀን እኮ የለም። እኛ አሰብ ነው ባይምሯችን እንጂ ነገ የሚባል ቀን የለም። እንድንኖርበት የተሰጠን ዛሬ ነው። ትላንትናህን ማሰብ ወይም ደግሞ ነገህን ማሰብ ይጎዳል እንጂ አይጠቅምም። ስለዚህ ፊውቸር አታስቡ ሳይሆን አስቡ። ግን ደግሞ ይሄን ያክል ጭንቀት እስኪሆንብህ ድረስ ራስህን የሆነ ነገር ውስጥ እስኪከት ድረስ ግን መሆን የለበትም። ትላንትና የተፈጠረው ነገር ትላንትና ላይ ተፈጥሯል። እንደዚህ አይነት ስሜት ውስጥ የሚገቡት ሰዎች በብዙ ምክንያቶች ስለሚገቡ ማለት ነው። ወይ ተከድተው ነው፣ ወይ ቤተሰብ ጎድታቸው ነው፣ ወይ የሆነ የሚወዱትን ሰው አጥተው ነው። የሆነ ነገር አለ። ገብቷል አይደል? ስለዚህ ላይፍ እሱ ብቻ አይደለም፣ ይቀጥላል፣ ወደፊት አለው። ስለዚህ ዛሬ ላይ ቆመክ ስለ ነገ ያሰብክ ለምን ትጎዳል? ወይም ትላንትናህን ያሰብክ ለምን ዛሬ ህታበላሻል? ዛሬ የሚባለውን ቀን ሳንኖረው እናልፋለን። አንዳንዴ ወይ ነገን በማሰብ ወይ ትላንትና ላይ በመቅረት ማለት ነውና የተሰጣን ዛሬ ነው። እንደዚህ አይነት ስሜት ውስጥ የምታልፉ ሰዎች ያልፋል። ማያልፍ የሚመስሉ ስሜቶች ያልፋሉ። ስለዚህ ዛሬን ብቻ መኖር ትላንትና ለትላንትና ተው አልፏል ገባክ? ነገ ደግሞ ራሱን የራሱን በረከት ይዞ ነገ ደግሞ ይመጣል። እና ቢችሉ ዛሬን ብቻ መኖር ቢችሉ ዛሬ ላይ ያላቸው ማንነት ምንድነው? እሱም ቢውልድ ለማድረግ መሞከር ነው እንጂ ትላንትና የሆነ ነገር ስለተፈጠረ ትላንትና ላይ ስታካል አድርገው ወይም ነገ ደግሞ የሆነ ነገር ሊመጣ ይችላል ይሆናል ብዬ ራሴን የሆነ ነገር ውስጥ አልከተ። በቃ ነገ ራሱ ሲመጣ ራሱ የሆነ ነገር ይዞ ይመጣል። እና የምትወዷቸውን ሰዎች አስቡ፣ የሚወዷችሁንም ሰዎች አስቡ። እኔ ያሳደገኝ ቤተሰብ አለ። እናቴን በጣም ነው የምወዳት። ብዙ ቦታ ነው አይደል የምናገረው፣ በጣም ነው የምወዳትና ኢቭን እሷ እንደምትወደኛለች ብዬ አይነት ጥያቄ ውስጥ እስከገባ ድረስ ብዙ ዋጋ ተከፍሎልኛል። እናቴ ብቻ አይደለችም፣ ብዙ ሰዎች ብዙ ዋጋ ከፍለውልኛልና እነሱን ሰዎች መርሳትም ጭምር ነው እንደዚህ አይነት ስሜት ውስጥ መግባት። ስለዚህ በተቻላችሁ አቅም ያጠገባችሁ ያለውንም ሰው አስቡ። ስትጎዳ ብቻ ራስን አይደለም የምትጎዳው፣ ብዙ ሰዎችን ይዘህ ነው ገደል የምትገባውና ለራስህ ብቻ ሳይሆን ለሌሎች ሰዎች ህይወት የብዙ ሰው ነው የብቻ አይደለም። ያው በጣም ደግሞ መታወቅ ያለበት ነገር ብዬ የማስበው ብቻኝነት ውስጥ ለመግባት ብዙ አይነት ምክንያቶች አሉ። አንዳንድ ጊዜ ራሳችን ውስጥ ካለን ሴኩሪቲ ተነስተን ሰዎች ሳያገሉን ሰዎች ምንም ነገር ሳይሉን ራሳችን ላይ ከመስራት ጎልን ራሳችን ካሉብን የውስጥ ችግሮች ተነስተን ደግሞ ራሳችን ምናገልበት ሁኔታዎች አሉ። የሚረዱን ሰዎች እንዳሉ አንቺ እንዳልሽ የሚወዱን ሰዎች እያሉ የሚፈልጉን ሰዎች በእኛ ከኛ ጋር መሆን የሚፈልጉ ሰዎች እያሉ ግን ካለብን ሴኩሪቲ ተነስተን ደግሞ ምንሸሽባቸው ራሳችንን ምናገልበት ከዛም በኋላ የሆነ ድብቅ ማንነት ምንፈጥርበት ሁኔታዎችም አሉ። በዚህ ርዕስ በደንብ ተመለሰን እንመጣለን። ለዛሬ ግን በደንብ ሰዎች እንዳስተውሉልኝ እንድታስተውሉ የምፈልገው ነገር ምንድነው? አንዳንድ ጊዜ ከኛ ቁጥጥር የሆነ ውጪ የሆኑ ብቸኝነቶች አሉ። አንዳንድ ጊዜ እግዚአብሔር የሆነን አላማ ሊሰጠን ሲፈልግ የሆነን መልእክት ሊነገረን ሲፈልግ ከሰዎች ሁሉ ነጥሎ ብቻኛ አድርገናል። አሁን ዛሬ በደንብ ፎከስ አድርገን ሰዎችን መልእክታችንን እንዲይዙ ምን ፈልጎ ነገር ይሄንን ነው።
ببزو عينت منجد بتشيني نتفترال النزام بتشيني نتوج ببارت 2 بارت 3 يالن بتككل النامت عندك شو على النجار جن زاري بتككل تصفان دي زبط لباتشو وست يتصفان برهان اندي عبرا لباتشو وست يمج الرشاة اندال هنا اندي تاكو بندزيانة ونيتا وست يالاجو كان نانتك وتترويكي هونو ببتشيني نتوست يالاجو سويتش بتشيني نتسميت وست يالا كل تينة تقال لارل بتشيني نتبال يبتشيني نتسميت هالا አጥንት እንደሞ ብቻኝነትን የመምረጥ ብቻኝነትን መርጦ ደሞ ይመኖራል አሁን ለምሳሌ አንዳንድ ሰዎች ነው በዚህ ሰዓት ሲንግል ነው መሆን ያለብኝ ብሎም ይመርጡ ሰዎች አሉ አንዳንድ ሰዎች ደሞ ነው በዚህ ሰዓት ጓደኞቼ ኮንፈረንስ ወኖቼ ናቸው መስራት አለብኝ ብለው ብቻቸውን የሚሆኑ ሰዎች አሉ አንዳንድ ሰዎች ደሞ አሉ ከበባ የማይወዱ ሰዎች ቅድም እንዳልኩት ብቻኝነት በብዙ አይነት መንገድ ይመጣል አንዳንድ ጊዜ ደሞ ቅድም እንዳልኩት ብቻኝነት ምንም ችግር በዙሪያችን ሳይኖር ኦር ትሪንስ ችግሮችን አግሉቶ በማየት የሚፈጠሩ ደሞ ብቻኝነቶች አሉ። ዛሬ ግን በደንብ ሰዎች ልብ ውስጥ እንዲፈጠር ምንፈልገው የተስፋ ብርሃን እኛ ከምንቆጣጠሩ ነገር ውጪ የሚፈጠሩ ብቻኝነቶች አናልግዚ ሰዎች ገፍተው ሊሆን ይችላል ያሰብነው ቅርጽ ፈርሶብን በፈረሰበት ነገሮች በከሰርንበት ሁኔታ ውስጥ ነገሮች በተበላሹበት ሁኔታ ውስጥ ሰዎች ሸሽተው ሊሆን ይችላል እኛ ብቻ ልንቆጣጠረው በማንችለው ሁኔታ ውስጥ የሚፈጠሩ ብቻኝነቶች ላይ ግን ምን ማለት እንደሆነ እንዲረዱ ቀደም ስለ ገበሬው ስናወራ ነበር እግዚአብሔር ብቻኝነትን የማይወድ ብቻኝነትን የማይፈልግ ለሰው ልጅ የማይመኝለት አምላክ ሆኖ እሱ ራሱ ደግሞ የሰራባቸውን ሰዎች ብቻኛ ሲያደርጋቸው እንመለከታለን ወደ ብቻቸው ነው ደግሞ የሆኑበት ቦታ ሲወስዳቸው እንመለከታለን በበረሃ ሲወስዳቸው እንመለከታለን ለምንድን ነው ስንል የሆነን ዓላማ ጭኖባቸው ሊለያቸው ነው ሊያወራቸው ሲፈልግ ነው ዓላማ ሊነግራቸው መጀመሪያ ምን ሄድበት መንገድ አለ ከዛ ነው ኦኬ አንልክ አንነበረም እስከዛሬ ኤክስፒሪየንስ ነው ከዚህ በኋላ ግን እንደዚህ ነው የምትሄደው ስማችንን የሚቀየርበት አለ አይደል በቃ ስማችን መጀመሪያ ምንታወቀበት ማንነት አለ መጀመሪያ የነበርንበት ሁኔታ አለ ከዛ ደግሞ ሺፍት አድርገን ምን አገኘው ይሄ ልጅ እንዴት አማረበት እንዴት እንትን ብሎ አንነበር እንዴ በቃ ይሄ የሚፈነዳ ኤክስፖኔንሻል እድገት እናመጣበት በህይወታችን ደግሞ ተስፋ ለምላሜን እናገኝበት እንዲሆን ስለሚታሰብ እግዚአብሔር ስለሚያስፈጥረን ራሱ ዘር አድርጎ ነው የፈጠረንኛ የሰው ልጅ ዘር ነው ምን ጊዜም ሲወርቅ ይበዛል ሲሞት ህይወት ከውስጥ ይወጣል የሰው ልጅ ዘር ነው ያንን ነገር በልባችሁ ውስጥ እንድትይዙ ነው ይሄንን የዛሬውን ፖድካስት ያደረግነው የዛሬውን ሾው ያደረግነው እና ሁላችሁም በእንደዚህ አይነት ስሜት ውስጥ ካላችሁ በብቻኝነት ስሜት ውስጥ ካላችሁ ከቁጥጥራችሁ ውጪ ያለን ብቻኝነት ውስጥ ስታልፉ በልባችሁ ልትይዙ የሚገባ አንድ ትልቅ ነገር ይሄ ነው ሁልጊዜ እግዚአብሔር ብቻችንን ሲያደርገን ነገ ያሰበልን መብዛት ስላለ ነው ነገ ያሰበልን ትልቅ ነገር ስለ እዚህ ምድር ላይ ትልቅ ቦታ ያደረሰው ማንንም ሰው ስትመለከች የሆነ ጊዜ በብቻኝነት ስትልፋል የሆነ ጊዜ በመረሳት ስትልፋል ተረስተዋልፋል በእንደዚህ አይነት ጊዜ ውስጥ ስናልፍ ውስጣችን ያለው አሮጌው ማንነት ይሞትና አዲስ የሆነ ነገር ደግሞ ይዘንም እናልፍበት ነው እና በልባቸው ውስጥ እኛ እኔና አንቺ ካለፍነው በብቻኝነት ስሜትን ካለፍነው በብቻኝነት ውስጥ አልፈን እዚህ ጋር ደግሞ መተን ምናወራበት ሁኔታ ከተፈጠረ ሌሎች ሰዎች ደግሞ እንዴት አይሆን እኛ ከማንም ምንልይበት ምክንያት የለም እኔ እንደሆንኩት አንቺ ሆነሻል አንቺ ሆንሽ እንደሆንሽ ነው ያለው እኛ እንደሆን ነው ደግሞ የሚያዩን ሰዎች ይሆናሉና እኛ ካለፍነው ሌላውም ሰው ሊያልፍ ይችላል ይሄንም ማሰብ በጣም ብዙ ሰው ያልፋል ይሄንንም ማልፈው ሰው አለ ብዬ አላስብም የሆነ ህይወታችን ላይ እንደዚህ አይነት ነገር ያጋጥማል ብዙ ሰው ያልፋል እና እኔ ካለፍኩት ወይ ናት ሌላ ሰው ማልፈበት ማይችለው ነገር አይኖርም ብዬ አስባለሁ ቻሌንጅ ነው ጎበዝ የሚያደርግ ቻሌንጅ ስለሆነ እናልፈዋለን ይታለፋል ብቻችሁን የሆናችሁ የምትሰላችሁ ሰዎች እንደተቷችሁ ሰዎች እንደማይወዳችሁ እንደተገፋችሁ የምትታሰቡ ሰዎች ሌላ ሰው ባይኖር እኔ ያለውላችሁ እና አለ አጠገባችሁ የሆነ ሰው አለ የእናንተን ጥሩ ነገር የሚፈልግና በቃ መውደቅ እንዳለ ሁሉ መነሳት አለ የትግስት ጉዳይ ነው የመጠበቅ ጉዳይ ነው እና ያቺን ነገር ያቺን ስሜት በቃ ነገ የተሻለ ቀን አለ ብላችሁ ተስፋ ብታደርጉ እንደገና ደግሞ እኔ እኮ ስፈጠር ብቻዬን አይደለም እንደኔ አይነት ሰው የትም ብትፈልግ አታገኝ የትም ብትፈልግ አታገኝምና ሁላችንም سنፈጠር ራሳችን ብቻችንን ነው የተፈጠረው ስለዚህ ዩኒክ እንደሆናችሁ ብታስቡ በቃ ዋጋ እንዳላችሁ
ዋጋቹ ትልቅ እንደሆነ በታስብ የሆነ ሰው ህይወት ውስጥ የሆነ ነገር አለ በቃ የሆነ አንተ ምታስፈልግበት የሆነ ቦታ አለና ዝም ብለን አልተፈጠርን እንዴ እግዚአብሔር ሲፈጥር ያለ ምክንያት የፈጠረው ምንም አይነት ነገር የለም ምንም ስለዚህ ስትፈጠሩ ለመልካም ነገር ነው የተፈጠራችሁት ዋጋ አላችሁ ዝም ብላችሁ ተራ ሰዎች አይደላችሁ ስለዚህ ሁሉም ሰው የሚያልፍበት ነገር ስለሆነ እናንተም ልታልፉበት ደግሞ ግድ ነው ዋጋህን እንድታቅ ማንነትህን እንድታቅ ራስህን እንድታቅ እንዴ እኔ ብቻዬን በነበርኩበት ሰዓት ነገ ላይ ልዳና ምንድነው የምትሆነው በያስብ ነበርና ብቻን ስትሆን ብዙ ነገሮችን እንድታስብ ይረዳል ስለ ራስህ እንድታውቅ በቃ ይሄንን ነገር ስታልፍ ብዙ ነገር አብሮ ያልፋል ስለዚህ እቺ ነገር አትጥላት ይሄ ስሜት ከባድ ነው በጣም ከባድ ነው አቃለውኝ ግን እንደምንም በቃ ማለፍ አለባቸው አዎ በደንብ እና እንወዳቸዋለን ደሞ በደንብ እንወዳቸዋለን እስካሁን አብራችሁኝ ከቆያችሁ ወዳችሁታል ማለት ነው ሰብስክራይብ ማድረግ አትርሱ እንዲሁም የቪዲዮ ላይክ አላደረጋችሁት እንድታደርጉ ታስታውሳችኋለሁ ምንም አይነት ሐሳብና አስተያየት ካላችሁ ከስር ጻፉልን እንዲሁም ከኖርኩት ፖድካስት ከእንግዳ ጋር ይመለሳል እስከሚቀጥለው ፕሮግራማችን እንግዲህ መልካም ቆይታ መልካም ጊዜ ይህ ከኖርኩት ፖድካስት ነው